በኦሮሚያ ክልል ባሌ ዞን የሚገኙ የቱሪስት መዳረሻ ስፍራዎችን ዩኒስኮ ሊመዘግባቸው በሂደት ላይ እንዳለ ተገለጸ። እንግዲህ ክልሉ የቱሪስት መዳረሻ ስፍራዎችን ከተለያዩ የባለድርሻ አካላት ጋር በመሆን የማልማት ስራውን እየሰራ እንደሚገኝም ነው የተጠቀሰው። ሪፖርተራችን ቶማስ ኃይሉ በዚህ ላይ ተጨማሪውን ይዟል። ከእሱ ጋር ቆይታ አድርገን እንመለሳለን። ኢትዮጵያ ካሏት የቱሪስት መዳረሻ ስፍራዎች መካከል በባሌ ዞን ውስጥ የሚገኙ የተፈጥሮ መስህቦች፣ ባህላዊና ታሪካዊ እሴቶች በዋናነት ይጠቀሳሉ። የቱሪዝም መስህቦቹ በብዝሃ ሕይወት ወደር የማይገኝላቸውም ናቸው። በውስጣቸውም በርካታ የእጽዋትና የእንስሳ መገኛ ስፍራዎች ሲሆኑ በኢትዮጵያ ሁለተኛ ከፍተኛ ቦታም በዚሁ በባሌ ዞን ውስጥ ይገኛል። አሁን የምንገኘው እንግዲህ በባሌ ዞን ቱሉ ዲምቱ ተራራ ላይ ነው። ታዲያ ዞኑ ለቱሪዝሙ ሴክተር ተመራጭ የሆኑ ስፍራዎች ያሉት ቢሆንም ትኩረት ተሰጥቶ ሲሰራበት እንዳልነበር ነው የኦሮሚያ ክልል ባህልና ቱሪዝም ቢሮ ኃላፊዋ ሳአዳ ኡስማን የሚገልጹት። በባለፈው ስርዓቶች ውስጥ ባሌ በተአምር በመንግስት የታየ ነው ማለት አይቻልም። እነዚህን የቱሪዝም መዳረሻዎችን እያላት ይህም ብቻም ሳይሆን ሙሉ ኢትዮጵያን ሊመግብ የሚችል ስንዴ ተመርቶ ከባሌ ይወጣል። ይህ የወጣ ባሌ ለረጅም ዓመታት አስፓልት መንገድ አልነበረውም። በአጭር ጊዜ ከለውጡ ጋር ተያይዞ ነው የባሌ ልማት የመጣው ማለት ነው። በ1962 የተመሰረተውና 2150 ኪሎ ሜትር ስኩዌር የሚሰፋው የባሌ ተራሮች ብሔራዊ ፓርክ በኢትዮጵያ ብቻ የሚገኙ የእጽዋትና የአእዋፍ ዝርያዎችን የያዘ ነው። ይህንን ስፍራ የመጠበቅና የመንከባከብ ስራም እየተሰራ እንደሆነ ተገልጿል። እንደ ፓርኩ እንደ ያለው ሀብቱ ግን በቂ ነገር አግኝቷል ማለት አይቻልም። አንደኛ ቻለንጁ ሰፈራ ነው። ከዞን ጋር፣ ከወረዳ ጋር፣ ከቀበሌዎች አመራሮች ጋር በጣም በቅንጅት ነው እየሰራ ነው ያለ ነው። ምናልባት ህገ ወጦችን ለመከልከል ከፍተኛ ስራ ነው የተሰራው ያሉት። ምናልባት አሁን የተጀመሩ ስራዎች በጣም አበረታች ስለሆኑ ይሄ ወደኋላ ሳይመለስ እንደዚህ የሚቀጥል ከሆነ ህገ ወጦችን ለመቀነስ ትላልቅ ስራ ነው እየተሰሩ ያሉት። ባሌ ያሏትን የቱሪዝም ስፍራዎች የማልማትና የማስተዋወቅ ስራ እየተሰራ በመሆኑ በዩኔስኮ መዝገብ እነዚሁኑ መስህቦች የማስመዝገብ ሂደቱም ተጀምሯል። ባሌ ያላት ነገር በጣም ብዙ ነው። ከቱሪዝም መዳረሻ ጋር ስፔሻሊ በዩኔስኮ ብቻ ራሱ በቴንታቲቭ የተያዙ 3 የቱሪዝም መዳረሻዎች አሉ። የባሌ ተራራዎች፣ እንድሬ ሼክ ሁሴንም ሶፍ ኡመርም የተያዙ ናቸው። ከዛም ውጪ ብዙ የቱሪዝም መዳረሻዎች ያሉት ነው ባሌ። እንደ ባህልና ቱሪዝም ቢሮም ከዚህ በፊት ከሚሰራውም በላይ በየቀኑ የኦሮሚያ ውስጥ የሚገኙትን የቱሪዝም መዳረሻዎችን በ3 ቋንቋዎች የምናስተዋውቅበት ሂደት ነው ያለው። የባሌ ተራሮች ብሔራዊ ፓርክን ከማስተዋወቅ በዘለለ በፓርኩ የሚስተዋለውን ህገወጥ ሰፈራ በመከላከል ኢትዮጵያ በፓርኩ ልታገኝ የሚገባትን ጥቅም ለማስጠበቅ እየተሰራ እንደሆነም ተነግሯል። እንግዲህ የዚህ ባሌ አካባቢ ያለው የተፈጥሮ ሀብት ብቻ ሳይሆን የሚገራርሙ የተፈጥሮ ሁነቶች ያሉበት አካባቢ እንደሆነ እናውቃለን። በተለይ ከባሌ ተራሮች ብሔራዊ ፓርክ በተጨማሪ የሶፍ ኡመር ዋሻም ብዙ የሚባልለት ብዙ የሚነሳለት አካባቢ ነው። አዎ፣ ባሌ እንግዲህ በተፈጥሮ ሀብት እጅግ በጣም የታደለች ውብ እንትን ናት። በተለይ እንዳልከው ብሔራዊ ፓርኩ እጅግ በጣም አስደናቂ የሆኑ ተራሮችን በውስጡ የያዘ ቱሉ ዲምቱ ዋነኛው ተራራ ነው። ከዛ ባሻገር ደግሞ የተለያዩ የእጽዋት አይነቶች የሚገኙበት ኢትዮጵያ ውስጥ ብቻ የሚገኙ እንደውም ከአፍሪካ በአራተኛ ደረጃ ይመስለኛል አዋፊ የአዋፋት ዝርያዎች የሚገኙበት ፓርክ ነው። ከዛም ባሻገር ደግሞ ብርቅዬ የሆኑ ኢትዮጵያ ውስጥ ብቻ የሚገኙ የዱር እንስሳትን በስፋት ይዞ የሚገኝ ፓርክ ነው። ቅድም እንዳልከውም ሶፍ ኡመር ሆልቀ ሶፍ ኡመር ወይም ሶፍ ኡመር ዋሻ በመባል የሚታወቀው እጅግ በጣም ማራኪ የሆነና ብዙ ቱሪስቶች በየአመቱ እየሄዱ የሚጎበኙት አስገራሚ የተፈጥሮ ጸጋ እንደሆነ ነው። ባለፈውም እንግዲህ እንደሚታወቀው ጠቅላይ ሚኒስትር አብይ አህመድ ኦባሳንጆ ጋር በጎበኙበት ጊዜ ኦባሳንጆም በዚህ ባዩት ነገር እንደተደመሙና በጣም እጅግ በጣም እንዳደነቁት ተናግረዋል። በትክክል በተለይ ደግሞ ከባሌ ተራሮች የሚነሱት ወንዞች በሶፍ ኡመር ዋሻ ውስጥ የሚያልፉበት መንገድ፣ በውስጡ ያለው ቅርጾቹ የዋሻው ቅርጾች በተለይ የተለየ ምልከታ እንዳላቸው ይነሳል። በተለይ ወደ 15 ኪሎ ሜትር ነው ውስጥ ለውስጥ ወንዙ የሚጓዘው እና እዛ ውስጥ ያለው ድምጾች የተለያዩ ድምጾችን ትሰሚያለሽ። አካባቢው ያለው ውበት አለ። በባሌ ተራሮች ብሔራዊ ፓርክ ውስጥ ደግሞ ቀደም ሲል እንዳነሳሽው የተለያዩ ዝርያ ያላቸው እጽዋትና እንስሳት አሉ። እነዚህን ግን የበለጠ ማስተዋወቅ ብዙ ስራ መስራት የሚጠይቅ ይመስለኛል። እንደውም ኦባሳንጆ ያሉት በእስያ በአውሮፓና በላቲን አሜሪካ የቀደምት ህዝቦች መኖሪያ የሆኑ አካባቢዎችን አይቻለሁ፣ ዋሻዎችን ተመልክቻለሁ፣ የተለያዩ የቱሪዝም መዳረሻ ስፍራዎችን ተመልክቻለሁ፣ እዚህ እንዳየሁት ግን የተለየ ነገር አላየሁም። ስለዚህ እዚህ ላይ ብዙ መስራት ይገባል ብለዋል። እንደውም ኦባሳንጆ እኮ
መነሳሻ እንዲሆን በጥረተኛ ነኝ የቀደመ ፕሬዚዳንት እንደመሆኔ እድሜም እየገፋ እንደሆነ ያለችኝን አስተዋጽኦ ላበርክት በሚል 10,000 አሜሪካ ዶላር ለመነሻነት አበርክቷል። ስለዚህ ይሄ የሚያሳየው የተለያዩ ስራዎች መሰራት አለባቸው። በተለይ አካባቢው ጠቅላይ ሚኒስትር አብይ አህመድም ሲያነሱት እንደነበረው ብዙ ስራዎችን የሚጠይቅ መንገድ እንኳን የለውም። ይሄ ቦታውን መጥቶ ለኢትዮጵያውያን ይዩት። ሌላው ነገር ይቅርና ስራውን አንስራው ግን መተን እንመልከተው። ኢትዮጵያ ምንድን ነው ያላት አቅም በቱሪዝም መስኩ? አሁን ቱሪስቶች በትክክል በኢትዮጵያ ውስጥ ያለን ኢትዮጵያውያን ይህንን ስፍራ በስፋት መመልከት እንዳለብን ይነሳል። እና አንድ ያነሱት ጉዳይ ምንድን ነው? ሁለት ነገር ተመልክቻለሁ አሉ። በአንድ በኩል ተስፋ፣ በአንድ በኩል ደግሞ የሚያሳፍረው ምንድን ነው? ይህንን የመሰለ ሀብት፣ ይህንን የመሰለ አቅም እያለን መንገድ እንኳን ጥርጊያ መንገድ እንኳን አለመኖሩ በጣም ያሳፍራል። ስለዚህ ወደ 15 ኪሎ ሜትር የሚጠጋ ጥርጊያ መንገድ መስራት ያስፈልጋል የሚል ሀሳባቸውን ያነሱት። ይህንን ያሉበት ግን መሰረታዊ ምክንያት እንግዲህ በአካባቢ ያሉ አርሶ አደሮች በአንድ በኩል ባሌ እንደምናውቀው ከፍተኛ የሆነ የስንዴ ምርት ያለበት አካባቢ ነው አለ። ይህንን ምርቱን ለገበያ የሚያቀርብበት መንገድ የለውም አካባቢው። እመኑኝ፣ ይህንን ነገር ካልሰራንለት ይህ አርሶ አደር እዛ አካባቢ ያሉትን የባሌ ተራሮች ብሔራዊ ፓርክን ሊሆን ይችላል፣ ቅድም ስናነሰው የነበረው ከመሬት ጠለል በላይ 4,000 ኪሎ ሜትር በላይ ያለውን የቱሉ ዲቱም ተራራን ሊሆን ይችላል፣ ብሔራዊ ፓርክ ውስጥ ያሉትን እንስሳቶች፣ ጥብቅ ደኖቹን ይዟቸው ሊቆይ አይችልም። መንገዱን ካልሰራንለት ይህን ሊንከባከብልን አይችልም። ስለዚህ ይህንን ማድረግ ያስፈልጋል የሚል ሀሳባቸውን አንስተዋል። በተለይ ደግሞ እንደዚህ የቱሪስት መዳረሻ ስፍራዎች ሲኖሩን ቅድሚያ ትኩረት ሰጥተን መስራት ያለብን መሰረተ ልማቶች ላይ ነው። ቱሪስት ሊመጣ የሚችለው የተመቻቸ መንገድ ሲኖር፣ ውሃ፣ መብራት፣ እንደዚህ አይነት የቱሪስቶች ማረፊያ ሆቴሎች ደረጃቸውን የጠበቁ አካባቢው ላይ እንደዚህ አይነት ነገሮች ሲኖሩ ቱሪስቶች በበለጠ ወደዛ ነገር የመሳብ ይኖራል። ከማስተዋወቅም አንጻር ከመጠበቅም በተለይ ደግሞ ህገወጦችን ከማስቆም አንጻር ቅድም እንደተናገሩት ወይዘሮ ሳዳ የኦሮሚያ ቢሮ ቱሪዝም ቢሮ ኃላፊ ናቸው፣ ባህልና ቱሪዝም ቢሮ ኃላፊ። እጅግ በጣም ስራዎች ከፍተኛ ስራዎች እየተሰሩ እንዳሉ ጠቆም ለማድረግ ሞክረዋል። እንግዲህ ኢትዮጵያ ቅድም እንደተጠቀሰውም በዩኒስኮ የተመዘገቡ የሚዳሰሱም የማይዳሰሱ ቅርሶችም አሉን። አሁንም ለማስመዝገብ እየጣረን ያለ ነው። ግን የተመዘገቡ ቅርሶቻችንስ ምን ያህል እየተንከባከብ ናቸው ነው? ምን ያህል እየጠበቅ ናቸው ነው? ለማስመዝገብስ በምን ደረጃ እየሰራን ነው የሚለውንም ደግሞ ማየት ከየራሳችን ማየት ይጠበቃል። ያሉንን ሀብቶችም ከማስተዋወቅ አንጻር ብዙ ሰዎች ሲመጡ ካዩት በኋላ ነው ያን ነገር የሚደመሙት እና በተለያዩ ቋንቋዎች፣ በዓለም አቀፍ ቋንቋዎች ቱሪስቶች አማርኛን ብቻም ላይሆን ይችላል የሚሰሙት። በየአገራቸው ቋንቋ ኢትዮጵያ ያሏትን ታሪካዊ ቦታዎች፣ ቅርሶች፣ ሊጎበኙ የሚችሉ ስፍራዎችን ብናስተዋውቅ የተሻለ ውጤት ልናገኝ እንችላለን። በትክክል እያነሳሹ ነበር። አሁን የዚህ በተባበሩት መንግስታት ድርጅት ሳይንስ ባህልና የትምህርት ተቋም ዩኔስኮ የተመዘገቡትን እና እንዲመዘገቡ ጥያቄ የቀረበባቸውን ብቻ ሳይሆን ሌሎቹንም ቅርሶቻችንን መጠበቅ መንከባከብ ያስፈልጋል። በአንድ በኩል ኢትዮጵያ ውስጥ ያለው ፈተና ኢትዮጵያን ከውጭ የሚመጡ ሰዎች ቢያዩቸው ቢመለከቷቸው የውጭ ምንዛሬ ግኝት ልናገኝባቸው የስራ እድል ልንፈጥርባቸው የምንችላቸውን ቅርሶች ጭምር ሰርቆ ለመውጣት ብዙ ትግሎች ይታያሉ። በቦሌ ዓለም አቀፍ አውሮፕላን ማረፊያን ጨምሮ በተለያዩ የድንበር አካባቢዎች ለማምጣት እንታገላለን። በዛው ልክ ደግሞ ከውጭ እነዚሁን ቅርሶች ለማስመለስ ጥረት እናደርጋለን እና ይሄ የሚጋጭ ይመስለኛል። ይህንን ነገር ማረም ያስፈልገናል። ቅርሶቻችን ራሳችንን ካላከበርን ሌላው መጥቶ ሊያከብረን ሊያየን ሊወደን ኢትዮጵያውያን እንዲህ ናቸው ሊል አይችልም። እና ቅርሶቻችንን መንከባከብ የሁሉም ኃላፊነት ነው፣ የተመዘገቡትንም ያልተመዘገቡትንም ማለት ነው። እዚሁ የቱሪዝም መስኩን ስናነሳ እንግዲህ ባሌድ መነሻ አድርገን ነው እያነሳን ያለ ነው እንጂ በኢትዮጵያ በሁሉም አካባቢዎች ያሉትን ቅርሶቻችንን፣ የተፈጥሮ ሀብቶቻችንን መንከባከብ ያስፈልገናል። ይህንን የምንለው ደግሞ ዝም ብለን አይደለም፣ ብዙ አቅም ስላለ በተለይ በኢትዮጵያ አሁን ካለው ሁኔታ አንጻር ተነስተን አራት ዋና ዋና የኢኮኖሚ ምሰሶ ይሆናሉ ተብሎ የሚጠበቁ ጉዳዮች አሉ። ከነዚህ መካከል የግብርናው ዘርፍ እንዳለ ነው፣ የኢንዱስትሪው እንዳለ ነው። ሶስተኛው የቱሪዝም ነው። አራተኛው የማዕድን ዘርፍ ቱሪዝም። ይሄ የሆነበት መነሻ ምክንያቱ ምንድን ነው? ብዙ አቅም እንዳለን ይታወቃል። ስለዚህ እዚህ ላይ ብዙ ስራዎችን መስራት ይገባናል እንላለን።